ሰላም ጤና ስጥልን ተመልካቶቻችን ከናው ቴሌቪዥን ወቅታዊና አዳዲስ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን ከዜናዎቹ ጋር አብራችሁን ቆየ ሁረዴት ጌታቸው ነኝ አብራችሁን ቆዩ አርሰ ዜና አረብ ሊግ በኢትዮጵያ ና ሶማሊያ መካከል የተፈጠረውን ውዝግብ በተመለከተ አስቸኳይ ጉባኤ ጠራ መንግስት በሃይማኖታዊ ጉዳዮች ላይ ጣልቃ ከመግባት እንዲቆጠብ ተጠየቀ የተመሰረተባቸውን አላማዎች ና ተልእኮዎች አላሳካም የተባለው የሰላም ሚኒስቴር በሀገሪቱ ሰላም ማስፈን ባለመቻሉ ትችት ተሰነዘረበት ወደ ውጭ ስናልፍ ቻይና ከቅዳሜው የታይዋን የምርጫ ውጤት በኋላ ለታይዋን ነጻነት ለሚታገሉ ሰዎች አሜሪካ የምታደርገው ድጋፍ የተሳሳተ ነው ስትል ከሰሰች የአውሮፓ ህብረት አባል ሀገራት በሩሲያ ላይ ማዕቀብ ጥለው የነበረ ቢሆንም መደበኛ በሆነ መንገድ ግብይት እየፈጸሙ እንደሆነ ተገለጸ ወደ ቀዳሚ ዜናችን ስናልፍ ሀገራዊ ምክክር ኮሚሽኑ በአሜሪካና ካናዳ ከሚኖሩ ኢትዮጵያውያን ጋር ውይይት አካሄደ የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካና ካናዳ ከሚኖሩ ኢትዮጵያውያንና ትውልዳ ኢትዮጵያውያን ጋር የበይነ መረብ ውይይት አካሂዷል በውይይቱም በተለያዩ የዓለማችን አካባቢዎች የሚኖሩ ኢትዮጵያውያንና ና ትውልደ ኢትዮጵያውያን በሀገራዊ ምክክሩ ሂደት ሊኖራቸው ስለሚገባው ተሳትፎ ና ሊያደርጉ ስለሚገባቸው ድጋፍ ምክክር ተደርጓል የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በወቅቱ እንደገለጹት ባልተግባባንባቸው ሀገራዊ ጉዳዮች ላይ ተመካክሮ መግባባት ለሀገራችን አስፈላጊ ነው ብለዋል በውጭ ሀገራት የሚኖሩ ኢትዮጵያውያንና ና ትውልደ ኢትዮጵያውያን ለዚህ የበኩላቸውን ገንቢ አስተዋጽኦ ማድረግ እንደሚገባቸው መግለጻቸውንም የኮሚሽኑ መረጃ ያመላክታል ስለ ሀገራዊ ምክክር መሰረታዊ ጽንሰ ሀሳብ ኮሚሽኑ ስለሚመለከተው የአሰራር ስርዓትና እስካሁን ስላከናወናቸው ዋና ዋና ተግባራትም ገለጻ ሰጥተዋል ኮሚሽኑ በአሜሪካና በካናዳ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በትብብር ስለሚሰራባቸው መንገዶች የተለያዩ ምክረ ሀሳቦች ከተሳታፊዎች መቅረባቸውም ተጠቅሷል አረብ ሊግ በኢትዮጵያና ሶማሊያ መካከል የተፈጠረውን ውዝግብ በተመለከተ አስቸኳይ ጉባኤ ጠራ ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የደረሰችውን የወደብ ስምምነት ተከትሎ አረብ ሊግ በኢትዮጵያና ሶማሊያ ውዝግብ ዙሪያ ለመምከር የበይነ መረብ ጉባኤ ለነገ ጥር 7 ቀን 2016 ቀጠረው መያዙ ታውቋል የአረብ ሊግ ምክትል ዋና ጸሐፊ ሆሳም ዛኪ ድርጅቱ ነገ እንደሚሰበሰብ የገለጹ ሲሆን ስብሰባው በኢትዮጵያና ከሶማሊያ ተገንጣይ በሆነችው የሶማሌላንድ ግዛት መካከል ህጋዊ ባልሆነ መንገድ የተፈረመ ሰሜን የተባለውና በሰሜን ምዕራብ ሶማሊያ ቀይ ባህር አካባቢ ኢትዮጵያ ይዞታ እንዲኖራት የሚያደርገውን ስምምነት ይመለከታል ሞሮኮ ትመረዋለች የተባለው ይህ አስቸኳይ ጉባኤ በሶማሊያ ጥያቄና ከ 2 ቱ አባል አገራት በ12 ድጋፍ የተጣራ ነው ኢትዮጵያ በዚህ ስምምነት ማንም ተጎጂ አይሆንም ያለች ሲሆን ሶማሊያ በበኩሏ የኢትዮጵያ መንግስትን በውስጥ ጉዳይ ጣልቃ በመግባት በሚል እየወነጀለች ትገኛለች በምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የወቅቱ ሊቀመንበር የሆኑት የጅቡቲ ፕሬዚዳንት እስማኤል ኦማር ጊሌ በዚህ ሳምንት ሐሙስ ጥር 9 ቀን 2016 ዓ ምት በዩጋንዳው ፕሬዚዳንት ዩዌሬ ሙሴቬኒ አስተናጋጅነት የሚካሄድ አስቸኳይ ስብሰባ መጥራታቸውን ናው ቴሌቪዥን ቀደም ሲል መዘገቡ አይዘነጋም ኢጋድ የጠራውን አስቸኳይ ጉባኤ የሱዳን ለዓላዊ ምክር ቤት መሪ አብዱል ፈታህ አልቡርሃን ጀነራል ዳጋሎም የተጠሩበት በመሆኑ ውድቅ ማድረጓን አስታውቃለች ኢጋድ ዳጋሎ የሚመሩ ጦር የፈጸመውን ጥፋት ዝምታ ማለፉ ሳያንስ መሪዎች መሪዎችና መንግስታት ብቻ በሚሳተፉበት ስብሰባ ላይ በመጋበዝ እውቅና መስጠቱንም ተችታለች የተመሰረተባቸውን አላማዎችና ተልእኮዎች አላሳካም የተባለው የሰላም ሚኒስቴር በሀገሪቱ ሰላም ማስፈን ባለመቻሉ ትችት ተሰነዘረበት ሚኒስቴሩ ሰላማዊ ሀገር መፍጠር አልቻለም በሚል በህዝብ እንደራሴዎች ትችት ቀርቦበታል ተቋሙ በበኩሉ በሀገሪቱ ለተፈጠሩ የሰላም መደፍረሶች የፖለቲካ ብልሽትን በምክንያትነት አንስቷል ኢሳያስ አሸናፊ ተጨማሪ ያለው ሰላም ሚኒስተር ጥር 2 ቀን 2016 ዓ.ም ምህረት ለህዝብ ተወካዮች ምክር ቤት 11ኛ መደበኛ ጉባኤ ሪፖርት ባቀረበበት ወቅት ሰላማዊ ሀገር መፍጠር አልቻለም በሚል በምክር ቤቱ አባላት ተተችቷል አንዳንድ የምክር ቤት አባላት የሰላም ሚኒስተር ህልውናና አስፈላጊነትን ጥያቄ ውስጥ የሚከት አስተያየት ሲሰጡ የተደመጡ ሲሆን በዕለቱ በምክር ቤቱ በመገኘት ከምክር ቤቱ አባላት ለቀረቡ ጥያቄዎች ምላሽና ማብራሪያ የሰጡት ሚኒስተሩ አቶ ብናልፍ አንዱ አለም ሚኒስተራቸውን ለመከላከል ጥረት አድርገዋል ለኢትዮጵያ ሰላም መደፍረስና ቀውስ ሶስት መሰረታዊ ምክንያቶች እንዳሉ አቶ ብናልፍ እየተናገሩ ሲሆን አንደኛው ከለውጡ ጋር ተያይዘው የመጡ ችግሮች መሆናቸውን በሁለተኛነት ደግሞ የፖለቲካ ባህሉ ብልሽት በመጨረሻም ከታሪክና ትርክት ጋር ተያይዘው የሚፈጠሩ ውዝግቦች በኢትዮጵያ ሰላም ለመታጣቱ መሰረታዊ ምክንያቶች ናቸው ብለዋል አንዳንድ የምክር ቤት አባላት የሰላም ሚኒስተር በ2011 ሲቋቋም የኢትዮጵያን ቀውስ ለመፍታትና ሰላማዊ ሀገር ለመፍጠር ትልቅ ሚና ይኖረዋል የሚል ሰፊ ተስፋ በህዝብ ዘንድ ሰፍኖ መቆየቱን ጠቅሰው ተስፋው አለመሳካቱን ገልጸዋል እንዲሁም አሁን ላይ በሀገሪቱ ወቅታዊ ጉዳዮች ላይ ጥያቄዎችን አንስተዋል በሀገራችን በአሁኑ ሰዓት እየተካሄደ ያለውን የእርስ በርስ ጦርነት ተከትሎ በርካታ ህዝብ ለሞትና ለስቃይ የተዳረገ ነው ከዚህ አንጻር ሚኒስተር መስሪያ ቤቱ ምን እይታ አሁንም በተለያዩ የሀገራችን ክፍሎች ችግሩ እየቀጠለ መሆኑን ለህዝባችን ትልቅ ጋሬጣ ሆኖበታል ስለዚህ የተከበሩ የሰላም ሚኒስቴር ሚኒስትር አሁንም ተስፋ ባለመቁረጥ ለሶስተኛ ጊዜ የሰላም ውይይቱና እርቁ ለማካሄድ ምን ታስበ የምክር ቤቱ አባላት ተቋሙ ራእና ተልኮ አድርጎ ያስቀመጣቸውን ሰላምና ህብረ ብሔራዊ አንድነትን እንዲሁም የዜግነት ክብርን ማረጋገጥ እንዳልቻለ ግጭቶች ሳይፈጠሩ ማስቆምም ሆነ ሲከሰቱ ማስቆም አለመቻሉን አብራርተዋል ከዚህም በተጨማሪ ሚኒስተሩ በኢትዮጵያ ሰላማዊ የፖለቲካ ባህል እንዲገነባ ያደረገው በጎ አስተዋጽኦ የለም በሚል ተወቅሰዋል ሰዎች በኃይል እርምጃ በጥቃት እንዲሁም በመገፋት ሰላማዊ የፖለቲካ ትግልን በተስፋ መቁረጥ አይተው ወደ ኃይል አማራጭ ሲገቡ ተቋሙ ለማስቆም በቂ ጥረት አላደረገም ተብሎ ተተችቷል በተያያዘም በአማራ በኦሮሚያ ና በሌሎችም ክልሎች ታጥቀው የሚታገሉ ኃይሎችን ወደ ሰላም ለመመለስ ሰላም ሚኒስተር የሰራው ስራ ምን እንደሚመስል ማብራሪያ ተጠይቀዋል ሚኒስትሩ በአማራ ክልል በሰላም ሰላም ለመፍጠርና ሰላም ለማስፈን ህዝቡ በማስፈን ህዝቡ የተረጋጋ የሰላም ኑሮ እንዲቀጥል ሚኒስቴሩ ምን እየሰራ እንደሆን ማብራሪያ ብትሰጥ በነዚህና በሌሎችም ጥያቄዎች ላይ ሰፊ ማብራሪያ የሰጡት የሰላም ሚኒስተሩ አቶ አንዱ አለም ከለውጡ ጋር ተያይዞ ሀገሪቱ በመሰረታዊነት የታጠቁ ኃይሎች አደጋ እንደገጠማት አስታውሰዋል በለውጡ ማግስት ይዋጣልን የሚል የታጠቀ ኃይል መፈጠሩ ሀገሪቱን ለከባድ ምስቅልቅል ያዳረገ ጦርነት እንዲፈጠር ማድረጉንና በጦርነት የሚፈታ ችግር እንደማይኖር ተናግረዋል በየትኛውም መንገድ አካባቢ በየትኛውም አጀንዳ ምክንያት የሚቀሰቀስ ጦርነት የሚካሄድ ጦርነት ግጭት ህዝብን ይጎዳ ካልሆነ በስተቀር አገርን ወደ አለመረጋጋት ይወስድ ካልሆነ በስተቀር ዋጋ ያስከፍለን ካልሆነ በስተቀር የአገሪቱን ችግር ይፈታል የሚል እምነት የለንም ደግሞም አሁን ኢትዮጵያ ውስጥ ያሉ ችግሮች ከውይይትና ከድርድር በላይ የሆኑ አደሉ በድርድር በውይይት ሊፈቱ የሚችሉ ናቸው ጦር የሚያማዝዙ አይደሉም? ጦር እንድንማዘዝም የሚያስገድድ ሁኔታ የለም በሌላ በኩል ከ1960 ጀምሮ በኢትዮጵያ የተፈጠረው የፖለቲካ ባህል ብልሽት ፈተና መሆኑን ገልጸው የሪኦት አለም ልዩነት ሳይኖር ጭምር መገዳደል መጨራረስ ለስልጣን መባላት መደማመጥ ወይንም መነጋገር ያልተለመደበት ፖለቲካ መንገሱ ዛሬም ድረስ ፈተና ነው ብለዋል ከዚህ በተጨማሪ የኢትዮጵያ ፖለቲካ በታሪክና በትርክት ላይ ያለውን ተቸንካርነት ለኢትዮጵያ ሰላም መጥፋት ሌላውን ተጠያቂ በማድረግ የእኔ ብቻ ብቻ ነው እውነት ማለት ከ ከአንድነት ይልቅ ልዩነት ላይ ማተኮር ሀገሪቱን መጉዳቱን ተናግረዋል ከታጠቁ ኃይሎች ጋር ለመነጋገር መንግስታቸው ሁሌም ዝግጁ እንደሆነ የጠቀሱት ሚኒስተሩ በአማራ ኦሮሚያም ሆነ በሌሎችም ክልሎች ያሉ ታጣቂዎች ወደ ሰላም ድርድር እንዲመጡ ጥሪ አቅርበዋል በአማራ ክልል ያለው ግጭትም በዚሁ መንገድ በሰላማዊ ድርድርና ነውይት መፈታት አለበት የሚል እምነት ነው ያለ ጦር መማዘዙ ይዋጣልን መባባሉ ዜጎችን ለጉዳት ከመዳረግ ባለፈ ሌላ ውጤት ስለማይመጣ ሄዶ ሄዶ ልክ የሰመኑን ጦርነት በንግግር በውይይት ቁጭ ብለን እንደፈታ ነው ነገም በአማራ ክልልም ይሁን በኦሮሚያም በሌሎችም ክልሎች ያሉ ግጭቶች በንግግርና በውይይት መቋጨታቸው የማይቀር ስለሆነ ወደዚህ ድርድርና ውይይት መጥተን ቁጭ ብለን ተነጋግረን ከዚህ በላይ ዋጋ ሳንከፍል ከዚህ በላይ መስዋዕትነት ሳልከፍል የሰላም ሚኒስተር አስፈላጊ ነው ተብሎ በተወካዮች ምክር ቤት በአዋጅ ተቋቋመ መሆኑን ሚኒስተሩ ገልጸው ነገር ግን የሰላም ግንባታ በአንዴ የሚሳካ ሳይሆን ረጅም ጥረት የሚጠይቅ መሆኑንና የተቋማቸውን አስፈላጊነት ገልጸዋል የኢትዮጵያ ፓስፖርት የዓለም አቀፍ ተቀባይነት ቀድሞ ከነበረበት ዝቅ ማለቱ ተገለጸ የኢትዮጵያ ፓስፖርት ነው ሀምሌ ወር ከነበረበት የአለም አቀፍ ተቀባይነት በአራት ደረጃ ማሽቆልቆሉን የሄንሌ ፓስፖርቶች ደረጃ አውጭ ሪፖርት አመልክቷል እንደ ደረጃ አውጪ ተቋም መረጃ መሰረት የኢትዮጵያ ፓስፖርት በአሁኑ ወቅት 3 ተኛ ደረጃ ላይ እንደሚገኝ በሪፖርቱ ገልጿል ለሀገሪቱ ፓስፖርት ዓለም አቀፍ ደረጃ መቀነስ ዋነኛ ምክንያት የተደረገው የ የተጠቀሰው የግጭቶች መበራከት መሆኑ ተመላክቷል የኬንያ ፓስፖርት 67ኛ ደረጃ ላይ ሲሆን የኡጋንዳ 73 ስተኛ ደረጃ ላይ ይገኛል የጎረቤት ሀገር ሱዳን ፓስፖርት ደረጃ ቀደም ሲል ከነበረበት በሁለት ደረጃዎች ቀንሶ አሁን ላይ 95ኛ ደረጃ ተሰጥቶታል በሌላ በኩል ኬንያውያን ያለ ቪዛ መጓዝ የሚችሉባቸው ሀገራት ብዛት 76 ሲሆኑ ኢትዮጵያውያን ያለ ቪዛ የሚጓዙባቸው ሀገራት ብዛት 47 ብቻ መሆኑ ሪፖርቱ ገልጿል መንግስት በሃይማኖታዊ ጉዳዮች ላይ ጣልቃ ከመግባት እንዲቆጠብ ተጠየቀ መንግስት በህገ መንግስቱ የተቀመጠውን የመንግስትና ሃይማኖት ግልጽ ልዩነት አክብሮ እንዲንቀሳቀስም እናት ፓርቲ በዛሬ ሁለት ባወጣው መግለጫ ጠይቋል ፓርቲው በቤተ ክርስቲያኒቱ ዋና መስሪያ ቤትና መንበረ ፓትሪያሪክ ዙሪያ በመንግስት ጸጥታ ኃይሎች የሚደረግ ጥበቃና ፍተሻ እንዲቆምም ጠይቋል ብርሃን እሸቴ ተጨማሪ አለው ኢትዮጵያ ረዥም ዘመናትን ያስቆጠሩ እምነቶች መገኘናት ያለው እናት ፓርቲ ታሪክ ፊደልና ጥበብን በዘመናት ሂደት ውስጥ ቀምራ ሀገር የሰራቸው ኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ለህዝባችን የዋለችው ውለታ ደግሞ በትውልድ ቅበብሎች ውስጥ በመልካም እየተወሳ ልዩ ስፍራ ተሰጥቶት የሚኖር ጉዳይ ነው በሀገረ መንግስት ግንባታ ቤተክርስቲያኗ የነበራት ሚናም ፈጽሞ የሚዘነጋ አይደለም ዛሬም ጥንታዊ ቅርሶቿ ካምልኮ ስፍራነት በዘለቀ ዋነኛ የጎብኚዎች መዳረሻ በመሆን በገይ ምንጭነት የሀገር ባለውለታነታቸውን የሀገር እያረጋግጡ ይገኛሉ ሲል ገልጸዋል ይሁን እንጂ ከቅርብ ዓመታት ወዲህ ክብረ በዓላቷ የቤተ ክርስቲያኗን ና ስርዓት ጠብቀው እንዳይከናወኑ የሚያደርጉ መንግስታዊ ጫናዎች ተበራክተዋል ሲል አስታውቋል እንዲህ ያለው ተጽዕኖ ካረፈባቸው በዓላት ውስጥ የጥምቀት ክብረ በዓል ግንባር ቀደም ተጠቃሽ እንደሆነ ነገጾ ይህንንም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጠቅላይ ቤተ ክነት የጥምቀት ባል አካባብርን እና ወቅታዊ ጉዳዮችን መስረት አድርጎ ጥር 3 ቀን 2016 ዓ ም ከተሰጠው መግለጫ ትረድቻለሁ ሲል አስታውቋል ሀገራችን ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ወይንም ዩኒስኮ ካስመዘገበቻቸው በዓለም የማይዳሰሱ ና አለም አቀፍ ጥበቃ ከሚደረግላቸው ቅርሶች ውስጥ አንዱ የሆነው የጥምቀት ክብረ በዓል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዶግማና ስርዓት በሚያዘው መሰረት ሊከበር ይገባል ያለው ፓርቲው ከመስቀል ፍቼ እና የገዳ ስርዓት ቀጥሎ በአራተኛነት ዓነት ያለም የማይዳሰሱ ቀሶች የተመዘገበው የጥምቀት በአል የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ተከታዮች ብቻ ሳይሆን የሰው ልጆች ሁሉ በዓል መሆኑ ልብ ሊባል ይገባል ብለዋል በአሉ የባርማዶ ጎብኚዎችን ቀል በመሳብ የውጭ ምንዛሪን ገቢን በማሳደግ አስተዋጽኦ እያደረገ የሚገኘው ትፊቱን ጠብቆ በአደባባይ በመከበሩ እንደመሆኑ ሀገር ለምዝገባው ሁሉ በአሉ የቤተ ክርስቲያኗ ስርዓት ተከትሎ ያለንዳቸ ጸታ ስጋት እንዲከናወን መንግስት ተገቢውን ሁሉ የመፈጸም ግዴታ አለበት ሲሉም ገልጸዋል ከቤተ ክርስቲያኗ መግለጫ ለመረዳት እንደቻልኩት ከበዓሉ አከባበር ጋር ተያይዞ መንግስት ሊከተል የፈለገውና እጅ ጥምዘዛ የመስሎ አካሄድ በፌዴሪ ህገ መንግስት አንቀጽ 11 ነውፅ አንቀጽ 3 መንግስት በሃይማኖት ጉዳይ ጣልቃ ይገባን በሚል የተጠቀሰውን በግልጽ የሚጥሱን አግኝቸዋል ብለዋል ፓርቲው አክሎም በአሉ የዓለም ቅርስ እንደመሆኑ ጭምር የመንግስት የጸጥታ አካላት ክብረ በአሉ የሚሳትፉ መናን ጎበኛዎች ደህንነት የመጠበቅ ግዴታ ያለባቸው በመሆኑ ለበአሉ ስኬታ ማነት ና ደህንነት በሚፈለገው መጠን መስራት ይጠበቅባቸኋል ያለ ሲሆን መንግስት ሊፈጠር ያሰበውን ጫና አቁሞ ለክብረ በአሉ የሚገባውን አክብሮት በመስጠት ግብር ከፋዩ ህዝብ የጣለበትን ኃላፊነት በአግባብ መውጣት እንዳለበት ጠቁሟል ይህን እውን ከማድረግ አኳያ የአምልኮ ስርአቱ ባለቤት ከሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በተጨማሪ የኢትዮጵያ ቅርስ ባለስልጣን የባልና ስፖርት ሚኒስቴር እንዲሁም የቱሪዝም ሚኒስቴር በዩኒስኮ የተመዘገበው የጥምቀት ክብረ በዓል የቤተ ክርስቲያኖቱን ስርዓት ጠብቆ እንዲከናወን የሚጠበቅባቸውን ድርሻ በመጎጣት ነጻ ተቋም መሆናቸውን ማሳየት ይኖርባቸዋል ብሏል እናት ፓርቲ የሀገራችን ሃይማኖታዊ ታሪካዊና ባህላዊ እሴቶች በዘራቂነት ሊከበሩ ና ፍጹማይ ነቂ ቀይ መስመሮች መሆናቸው አጽኖ ወሰቱ ለማስታወስ ይወዳል ያለው እናት ፓርቲ ህንጻ ካለ መሰረት እንደማይቆም ሁሉ የህዝባችን እምነቶች ታሪኮችና ባህሎች የኢትዮጵያ መሰረቶች እንደሆኑ ገጹ መንግስት ለእነዚህ ጉዳዮች እንክብካቤ ባያደርግ እንኳን አስፈላጊውን ጥንቃቄ ማድረግ ይጠበቅበታል ብለዋል መንግስት በህገ መንግስቱ አንቀጽ 1 ላይ መንግስትና ሃይማኖት የተለያዩ ናቸው በሚል የተጠቀሰውን ሀሳብ አክብሮ እንዲንቀሳቀስና በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ላይ ከበዓሉ አካባበር ጋር ተያይዞ እያደረገ ያለውን ጨና በአሉ በተገቢው መልኩ እንዲከበር ጠይቋል መንግስት ሃይማኖታዊ ታሪካዊና ባህላዊ ሴቶችን አክብሮ እንዲመራና በቤተ ክርስቲያኒቱ ዋና መስሪያ ቤትና መንበረ ፓትሪያርክ ዙሪያ በመንግስት የጸታ ኃይሎች የሚደረግ ጥበቃና ፍተሻ መሰል ድርጊት የቤተ ክርስቲያኒቱን ይሁንታና ፍቃድ እስካላገኝና እንዲሁም የጋራ ስምምነት እስካልተደረሰ ድረስ እንዲቆም ጠይቋል በቅርቡ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በግልና በቡኖች እንዲሁም ከብዙ አቅጣጫዎች በሚመነጩና በሚነሱ የተለያዩ ሀሳቦችን ተከትሎ ቤተ ክርስቲያንና ሀገር ሰላም ማጣታቸውን የመንበረ ፓትርያርክ ጠቅላይ ቤተ ክነት ከጥምቀት ባላከባበርና በወቅታዊ ጉዳይ አውስትሪያ አርብ ማለትም ጥር 3 ቀን 2016 ዓመተ ምት በሰጠው መግለጫ አስታውቋል መግለጫውን የሰጡት የመንበረ ፓትሪያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁ አቡነ አብርሃም በተለይ አሁን ባለንበት ወቅት ቤተ ክርስቲያን የተለያዩ ፈተናዎች ገጥመዋታል ማለታቸውን ናው ቴሌቪዥን መዘገቡ ይታወሳል በአዲስ አበባ ዘላቂ ሰላም ለማስፈን የከተማ አስተዳደሩ ከሸገር ከተማ አስተዳደር ጋር በቅንጅት እየሰራ መሆኑን አስታወቀ በአዲስ አበባ ዘላቂ ሰላም ለማስፈን የከተማ አስተዳደሩ የሰላምና የጸጥታ ቢሮ ከሸገር ከተማ አስተዳደር ጋር በቅንጅት እየሰራ መሆኑ ሲገልጽ በ2016 ዓ.ም የሚከበረውን የጥምቀት በዓል አስመልክቶ ለሁለቱም ከተሞች ጸጥታ መዋቅር አካላት ኦሪንቴሽን መሰጠቱም ተመላክቷል ኢሳያስ አሸናፊ ተጨማሪ ያለው የፊታችን አርብና ቅዳሜ ከሚከበረው የከተራና የጥምቀት በዓል ጋር ተያይዞ የአዲስ አበባና በዙሪያው በሚገኙ ከተሞች ያለምንም ችግር እንዲከበር የጸጥታ አካላት ጥብቅ የጸጥታ ስራዎችን እያከናወኑ መሆኑ ተገልጿል በዚህም በ 216 ዓ ም የሚከበረውን የጥምቀት በዓል አስመልክቶ የአዲስ አበባ ሰላምና ጸጥታ ቢሮ እንዲሁም ከሸገር ከተማ አስተዳደር ጸጥታ መዋቅር አካላት ጋር በዛሬ ሁለት ኦሪንቴሽን ወይ ሁሴንም የቅድመ ማስጠንቀቂያ ተሰጥቷል በመድረኩ ተገኝተው ማብራሪያ የሰጡት የአዲስ አበባ የሰላምና ጸጥታ ቢሮ ሀላፊ ወይዘሮ ሊዲያ ግርማ አዲስ አበባ የበርካታ ሀገራት የዲፕሎማቲክ መቀመጫ እንደመሆኗ ገጽታዋ ተጠብቆ መዝለቅ እንዳለበት በመጥቀስ የጥምቀት በዓል ደግሞ በዩኔስኮ የተመዘገበ ከመሆኑ ጋር ተያይዞ መንፈሳዊና ባህላዊ ሰቱ ተጠብቆ እንዲከበር የሁለቱ ከተማ የጸጥታ መዋቅር በቂ ዝግጅት ማድረጉን ገልጸዋል ፊታችን የሚከበረው ትልቁ የአደባባይ በዓል በዩኔስኮ የተመዘገበ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በባለቤትነት የምታከብረው ቢሆንም ነገር ግን መላው ኢትዮጵያዊ የሚያከብረው ትልቅ የአደባባይ በዓል በመሆኑም ይሄ የጥምቀት በዓል በሰላም ሃይማኖታዊ ቱፊቱን በጠበቀና በደመቀ በአማረ መልኩ እንዲከበር በከተማችን ላይ ሰፋፊ የሆኑ ስራዎች ተሰርተዋል በከተማችን ላይ ብቻ ሳይሆን ከሸገር ሲቲ ጋርም በጋራ በመቀናጀት በአሉ ሃይማኖታዊ ቱፊቱን በጠበቀና በደመቀ ማማረ መልኩ እንዲጠናቀቅ ለማድረግ በቂ ዝግጅት ተደርጎ የተጠናቀቀበት ሁኔታ ነው ያለው አክለውም ታቦት የሚወጡባቸውን ቦታዎች በመለየት ችግር እንዳይፈጠር የመንግስት አካላት ከሃይማኖት አባቶች ወጣቶችና የጽጥታ መዋቅሩ በጥምረት እንደሚሰራ ገልጸዋል ሰላምን የሚያውኩ አካላት ሲገኙ ማህበረሰቡ የተለመደውን የመረጃ መስጠት ተግባሩን እንዲወጣም ጠይቀዋል በሁለቱ ከተሞች የጽጥታ መዋቅር በአሉን በሰላም ተከብሮ እስኪጠናቀቅ የሚሰሩ ስራዎችን በተመለከተ ማብራሪያ የሰጡት አቶ አልጋ ሲሆን እንዳስተዋወቁት ከአዲስ አበባ ወደ ሸገር ከሸገር ወደ አዲስ አበባ ስለሚገቡ ከዚህ ጋር ተያይዞ ሊፈጠሩ የሚችሉ ችግሮች መቅረፍ አስፈላጊ መሆኑን በመግለጽ በአሉ ያለምንም የጸጥታ ችግር እንዲከበር ከተማ አስተዳደሩ ከሸገር ከተማ አስተዳደር ጋር እየሰራ እንደሆነ ተናግረዋል ያለምንም የጸጥታ ችግር ማክበሩ የምንችልበት ሁኔታ ከወዲሁ ችግሮቹን ለይተን መሄድ የምንችልበት አቅም ይፈጥራል ማለት ነው ስለዚህ አጠቃላይ የማህበረሰቡን ማሳተፍ ነው ባለቤት ማድረግ ነው ወጣቶቹን ለዚህ አላማ በደንብ ኮሚኒኬት አድርገናቸው አጋዥ እንዲሆኑ ማድረግ የጸጥታ መዋቅራችን ቢሆን በየደረጃው የራሱን በቂ ዝግጅት አድርጓል ግን ከአሳደር አካላት ጋር ቀናይቶ መሄድ የሚችልበት ሁኔታ መፍጠርና ያለአንዳቸው የጸጥታ ችግር ይፈጸም ደንድ የሁላችን ቅንጅት ወሳኝ ነው ማለት ነው ለይሬቻ ለመስቀል ደመራ እንዲሁ በጣም ተቀናሽተን ሰርተን በነበረበት ሁኔታ ላይ ሁለቱም በዓላት የአደባባይ ትላልቅ ሃይማኖታዊም ባህላዊ በዓላት ናቸው እነዚህ ሃይማኖታዊና እና ባህላዊ በዓላት ያለምንም የጸጥታ ችግር እንዲከሰቱ የሆነበት ዋነኛ ምክንያት እንደዚህ የሁለቱ ከተሞች አስተዳደር አመራሮች በጋራ ተቀናሽተው በመስራታቸው የመጡ ውጤቶች ናቸው ይሄንኑ ተሞክሮ አሁንም ከፊታችን የሚከበረው በዩኔስኮ የተመዘገበው ትልቁን የአደባባይ ባዕል የጥምቀት ባዕልን በሰላም እንዲጠናቀቅ ከማድረግ አንጻር በቅንጅት ከሸገር ሲቲ ጋር መስራቱ ልክ ከዚህ ቀደም ባመጣናቸው ውጤቶች ልክ ውጤታማ ለመሆን ከዚህ በፊት በተከበሩ ህዝባዊ በዓላት ላይ የአዲስ አበባ ጸጥታ መዋቅር አካላት ከህዝቡ ጋር በመሆድ በሰላም ተከብሮ እንዲጠናቀቅ ማድረግ መቻሉ የተገለጸ ሲሆን ከተማ አስተዳደሩ በአዲስ አበባ ዘላቂ ሰላም ለማስፈን የከተማ አስተዳደሩ የሰላምና የጸጥታ ቢሮ ከሸገር ከተማ አስተዳደር ጋር በቅንጅት እየሰራ እንደሆነም ተመላክቷል በዚህም የሁለቱ ከተሞች የጸጥታ መዋቅር አካላት በሚያከናውኑት ጸጥታን የማስጠበቅ ስራ ዋና ዋና ግቦቹ በዝርዝር ተጠቅሷል ዋና ዋና ድቦች አሉ አራት ናቸው የመጀመሪያው የታቦት ማደሪያ ቦታዎችን መለየት ነው አስኪ የሆኑ አዋቂ ድርጊቶችን ለይቶ ማስተካከል ያስፈልጋል ይሄ በቅጅት የሚሰራ ነው የጋራ መጠቀሚያ ቦታዎች እስከሆኑ ድረስ ሸገር ከተማ ማለ ተሰባ ከተማ ማለ በጋራ የሚያድጉባቸውን ቦታዎች መለየት ያስፈልጋል ማስዳት ያስፈልጋል ከአዋቂ ድርጊት የሚለው ደ- አንድ ግብ የተቀመጠው ሁለተኛው ግብ የሁለቱ ከተማ ወጣቶች በተለይ አጎራባች ኩታ ገጠ ክፍለ ከተሞች የሚገኙ ኦሪንቴሽን መስጠት ያስፈልጋል ያ ውይይት ተጀምሯል ማነጋገር ተጀምሯል እያዋየል የሰላም አይል እንዲሆኑ በአሉ በሰላም እንዲከበር አጋዥ እንዲሆኑ ማድረግ ጠቃሚ ነው ስለዚህ ወጣቶች ጋር የተለየ ትኩረት ሰጥቶ መነጋገር ያስፈልጋል ነው ሌላኛው ግን ሶስተኛው ግን እነዚህ ከህትመት ውጤቶች ጋር ተያይዞ በባለር የሚሁን በቲሸርት የሚሁን በተለያየ መንገድ ቀስቃሽ የሆኑ መልክቶች የሚተላለፍባቸው አጋጣሚዎች በጥብቀት በጣም ሰፊ ነው ስለዚህ እሱን ከምንጩ ከትምህርት ቤት እንቅስቃሴ ጀምሮ እሱን እየለየን ተገቢ ክትትል ማድረግ ያስፈልጋል የኢትዮጵያ የመሬት አስተዳደር ባለሙያዎች ማህበር በመሬት አስተዳደር ተቋማዊ አደረጃጀት ላይ ያተኮረ ረቂቅ ሰነድ ማዘጋጀቱን አስታወቀ በአገር አቀፍ ደረጃ መሬትን በባለቤትነት ሊመራና ና የሚችል ራሱን የቻለ ተቋም እንዲኖር ለማስቻል ማህበሩ የመነሻ ሀሳብ ረቂቅ በማዘጋጀት የተለያዩ ባለድርሻ አካላት ውይይት እንዲያደርጉበት ይፋ መደረጉም ተሰምተዋል ሀብታማያሌው ተጨማሪ ያላት የኢትዮጵያ የመሬት አስተዳደር ባለሙያዎች ማህበር በሲቪል ማህበረሰብ ድርጅት ታሳ 30 ቀን 2012 ዓ ም በመመዝገብ ህጋዊ ሰውነት አግኝቶ የተቋቋመ የሙያ ማህበር ነው ማህበሩ በአሁኑ ጊዜ በትምህርት ተቋማት መንግስታዊ ና መንግስታዊ ባልሆኑ ተቋማት ውስጥ የሚሰሩ በርካታ ባለሙያዎችን በመያዝ እየተንቀሳቀሰ ይገኛል በዚህም በአሁኑ ወቅት ማህበሩ በመሬት አስተዳደር ተቋማ አደረጃጀት ላይ ያተኮረ ረቂቅ ሰነድ ማዘጋጀቱን አስታውቋል በሀገር አቀፍ ደረጃ መሬትን በባለቤትነት ሊመራና ሊያስተዳድር የሚችል ራሱን ቻለ ተቋም እንዲኖር ለማስቻል ማህበሩ የመነሻ ሀሳብ ረቂቅ በማዘጋጀት የተለያዩ ባለድርሻ አካላት ውይይት እንዲያደርጉበት ይፋ የተደረገ መሆኑን የማህበሩ ፕሬዚዳንት ዶክተር አቻሜ ለጋሹ ተናግረዋል በዚህም የከተማና የገጠር መሬት አጠቃቀም ልዩነት ቢኖረውም ገጠርም ሆነ ከተማ ያለው መሬት በአንድ ህግና በአንድ ወጥ በሆነ ተቋም ለመምራት የመሬት አስተዳደር ተቋማ አደረጃጀት በመፈተሽ ና ክፍተቶችን በመለየት ሊሻሻል የሚችልበት የሀሳብ ሰነድ ማዘጋጀት አስፈላጊ መሆኑንም አጽኖት ሰጥተዋል በማህበሩ የተዘጋጀው የመነሻ ሰነድ ሐሙስ ጥር 2 ቀን 2016 ዓ ም የፕላንና ልማት ሚኒስቴር የግብርና ሚኒስቴር የከተማና መሠረተ ልማት ሚኒስቴር ተወካዮችና ጉዳዩ የሚመለከታቸው በክልል የሚገኙ ባለድሻ አካላት በተገኙበት የምክክር መድረክ ተካሂደዋል በምክክር መድረኩ ላይ በርካታ ባለድሻ አካላት የተለያዩ አስተያየቶችን ያቀረቡ ሲሆን በርካታ የመሬት ስርዓት ችግሮች ባሉበት ወቅት የሁሉም ችግር መፍቻ አደረጃጀት ነው የሚለው ብቻ መሆኑ አጠያያቂ ነው ሲሉ በከተማና መሰረተ ልማት ሚኒስቴር የመሬትና ካድስተር ልማት መሪ ስራ አስፈጻሚ አቶ ብዙ አለም አድማሱ ተናግረዋል አምስት አባላት ባሉት ቡድን የተካሄደው ጥናቱ አሁን ባለው የኢትዮጵያ ተጨባጭ ሁኔታ የመሬት ጉዳይ የገጠር መሬት አስተዳደር ና የከተማ መሬት አስተዳደር ተብሎ ሁለት ቦታ ተከፍሎ መመራቱ ለተለያዩ መልካም አስተዳደር ችግሮች መፈጠር ምክንያት ሆኗል ሲሉ የጥናት ቡኑና የማህበሩ አባል ዘርፍ ኃላፊ ተናግረዋል እንደ አገር ትክክለኛ የመሬት አጠቃቀም ስርዓት ባለመከተል ለምርት የሚሆነው መሬት ለመኖሪያ ለመኖሪያ የሚሆነው ለምርት በማድረግ የተዘበራረቀ አጠቃቀም በመስፋፋቱ ረቂቅ ሰነዱ መሬትን በአግባቡ ለመምራትና ለመጠቀም የሚያስችልና ለመንግስት የመሬት የፖሊሲ አማራጭ እንደ ግብአት ሆኖ የሚያገለግል መሆኑን ገልጸዋል። መሬት የሀብቶች ሁሉ ምንጭ ውድ ሀብት በመሆኑ በሰው ልጆች መካከል በጋራና በተናጠል ለተከሰቱትም ሆነ ወደፊት ለሚከሰቱት ግጭቶች ሁሉ መነሻው ከመሬት ሀብት ጋር የተገናኘ ነው ሲሉ ማህበሩ ገልጿል የጥናቱ መረጃዎች እንደሚያሳዩት የመሬት ፖሊሲና አስተዳደር ስርአት በመዘርጋት በአግባቡ ካልተመራ በአገር ላይ ኢኮኖሚያዊ አካባቢያዊና ፖለቲካዊ ቀውስ በመፍጠር የመልካም አስተዳደር ችግር መነሻ ስለሚሆን ፍትሐ ተጠቃሚነትን ሊያረጋግጥ በሚችልባቸው መንገድ ማከናወን እንደሚገባ ማህበሩ በሰነዱ ጠቅሷል በመንግስት ሪፖርት ከሚገለጹት የመልካም አስተዳደር ችግሮች መካከል መሬት ተቆጥሮና ተለክቶ በመረጃ ስርዓት ያልተያዘ መሆንና የመጠቀም መብት ያለ ስጋት ለማረጋገጥ ቀሪ ስራዎች ያሉ መሆኑን ህገወጥ የመሬት ወረራ በስፋት መዘውተር በከተሞቹ አካባቢ የመኖሪያ ቤት እጥረት በስፋት መኖር በልማት ሰበብ ዜጎች ከመሬታቸው ያለ በቂ ካሳና መልሶ ማቋቋሚያ ከቤት ንብረታቸው መፈናቀል ያነሰ ካሳ ክፍያ ለልማት ተነሾች የመክፈል ሁኔታ መኖር ሁሉን አቀፍ የሆነ የመሬት ፖሊሲ አለመኖር በዘርፉ የሰለጠነ ባለሙያ ና አመራር እጥረት በአገሪቱ በስፋት የሚታዩ ችግሮች መሆናቸውን ማህበሩ ይፋ ባደረገው ሰነድ ገልጸዋል መሬት የህዝብና የመንግስት በመሆኑ የመሬት ልማትና ማኔጅመንት የሚመራበት ማለትም መሬት ማልማት አጠቃቀሙን የመወሰን የተጠቃሚ መብትን ማረጋገጥና ማስተላለፍ የልማት ተነሾችን በተገቢ ህጋዊ መንገድ ማስተናገድና መልሶ ማቋቋምን የመሬት ነክ መረጃዎች ማመንጨትንና መተንተንን ማከማቻትና ማሰራጨትን መንግስት የመሬት ገበያ ጉለት ወይም መዛባት ሲፈጠር እንዲፈታ እንዲቃናና በህጋዊ መንገድ ጣልቃ የሚገባበት ክቡኖች መሆናቸውን በሰነዱ የተካተቱ ሀሳቦች ናቸው በአማራ በኦሮሚያ ና በትግራይ ክልሎች የመሬት ተቋምን ወጥ በሆነ አደረጃጀት ለመምራት በመወሰን ጥረት የተደረገ መሆኑን የገለጸው ማህበሩ በፌዴራል ደረጃ የከተማ መሰረተ ልማት የ ዓመት መሬ ቅድ የከተማና የገጠር መሬት ተቋማዊ የመንግስትን ጥረት በመረዳትና የመሬት ዘርፉ ሰልፉንም ያለበትን ተቋምና ለረጃጀት ተግዳሮቶች በዘላቂነት ለመቅረፍ ና የፖሊሲ ጥረቱን ወደ ተግባር የመለወጥ ጥረት ከሙያ አንጻር ለማገዝ እንዲቻል ጉዳዩን በተመለከተ የኢትዮጵያ የመሬት አስተዳደር ባለሙያዎች ማህበር የተለያዩ ጥረቶችን ማድረጉን ማህበሩ አስታውቋል ከበርካታ ጥረቶቹ መካከል የመሬት አስተዳደር ዘርፉ ተቃውሞ ያደረጃጀት ያለበትን ሁኔታ መረዳት የሚታይበት ተግዳሮትን መለየትና አገራዊ ሁኔታውን ከዓለም አቀፍ ልምዶችና ለተግባር ምቹ ከሆኑ መሪዎች ጋር በማዛመድ የመሬት አስተዳደር አወቃቀሩ ሊሻሻል የሚችልበት አገራዊ ምክር ሀሳብ ሰነድ ማዘጋጀቱን ማህበሩ አስረድተዋል በከተማ የጋራ መኖሪያ ቤቶች ደረጃቸውን ጠብቀው ባለመገንባታቸው የቤት እድለኞች ለተጨማሪ ተጨማሪ ወጪ እየተዳረጉ መሆኑ ተጠቆመ በአዲስ አበባ ከተማ የሚገኙ የጋራ መኖሪያ ቤቶች ኮንዶሚኒየሞች ጥራታቸውን ተጠብቆ ባለመገንባታቸው የቤት ባለቤት ያልሆኑ እድለኞች ለከፍተኛ ወጪ እየተዳረጉ መሆናቸውን ጥናት መላክቷል። የአፍሪካ ከተሞች የምርምር ጥምረት ኤሲአርሲ እና ፎረም ፎር ሶሻል ስተዲስ በጋራ ባደረጉት ጥናት ማረጋገጥ መቻላቸውን አስታውቀዋል ሁለቱ ተቋማት ጥናቱን ለአንድ አመት ያህል ጊዜ ማካሄዳቸውንም አስረድተዋል በጥናቱ ከስድስት በላይ ከፍተኛ ተመርማሪዎች የተሳተፉ ሲሆን በኢኮኖሚ በመዋቅራዊ ሽግግርና በወጣቶች አቅም ግንባታና በመኖሪያ ቤቶች ላይ የተደረገ ነው የሁለቱ ተቋማት ጥናት በአዲስ አበባ ከተማ ከመነሻውም የጋራ መኖሪያ ቤቶች ሲገነቡ ደረጃቸውን የጠበቁ አለመሆናቸውን ያስረዳል መንግስት 460 ወይም የ ሀያ የጋራ መኖሪያ ቤቶችን በእጣ ለደረሳቸው ሲያቀርብ ጥራታቸውን በ ጠበቀ መንገድ ስለማይገነቡ እድለኞች መልሰው አፍርሶ ለመስራት እንደሚገደዱ የገለጸው ጥናቱ በዚህም ለከፍተኛ ወጪ እንደሚዳረጉ ገልጿል የጥናቱ ሪፖርት እንደሚያመላክተው ከሆነ የጋራ መኖሪያ ቤት የደረሳቸው እድለኞች ከኤሌክትሪክ ኃይል ዝርጋታ የሴራሚክ ንጣፍ ለመጸዳጃ ቤት መስመር ግድግዳ እንደገና ለመስራት ና ሌሎች የጎደሉ ነገሮች ለማሟላት ለከፍተኛ ወጪ ይዳረጋሉ እነዚህ ጉዳዮች ከፍተኛ ትኩረት የሚፈልጉ በመሆናቸው መንግስት ለጋራ መኖሪያ ቤቶች ግንባታ ከግብአት ጀምሮ እስከ ባለሙያ ድረስ ጥናታቸውን በመጠበቅ ማቅረብ እንደሚኖርበትም ጥናቱ አክሏል በኢትዮጵያ ከዚህ በፊት አብዛኛውን የቤት አቅርቦት ተፈጻሚ የሚሆነው በመንግስት ሲሆን በአሁኑ ወቅት የተለያዩ ቤት አልሚ ድርጅቶች ተቋቁመው የማህበረሰቡን የቤት ጥያቄ እየመለሱ መሆናቸውን ተቋማቱ በበጓ አንስቷል በቤት አቅርቦት ላይ ለውጦች እየመጡ ቢሆንም አሁንም የመሬት አቅርቦት እንዲሁም በዝቅተኛና በመካከለኛ ገቢ ላይ የሚገኙ ሰዎች ቤት ለመስራት ቢፈልጉ የፋይናንስ አቅርቦት ያቀረቡ ችግር እየገጠማቸው መሆኑም ተመላክቷል ተመርካቾቻችን ያላችሁት ነው ቴሌቪዥን ላይ ነው አሁን ደግሞ ወደ ውጭ ዜናዎች እናልፋለን የዲሞክራቲክ ሪፐብሊክ ኮንጎ ዋና ከተማ በጎርፍ መጥለቅለቋ ተሰማ በዲሞክራቲክ ሪፐብሊክ ኮንጎ በጣለው ከባድ ዝናብ ምክንያት የኮንጎ ወንዝ ሞልቶ ዋና ከተማ ኪንሻሳን በከባድ ጎርፍ አጥለቅልቋል በኪንሻሳ ፖምፔጅ አውራጃ ጎዳናዎች በከባድ ጎርፍ የተመቱ ሲሆን ነዋሪዎቹ በትናንሽ ጀልባዎች በጎርፍ የተጥለቀለቀውን ቤታቸውን ለቀው ለመውጣት ተገደዋል በኪንሻሳ የጎርፍ መጥለቅለቅ አዲስ ባይሆንም የአሁኑ የጎርፍ አደጋ መጠን ግን ከዚህ በፊት የነበረው ታይቶ የማይታወቅ ነው ተብሏል ከዚህ በፊት አደጋ በሚደርስበት ጊዜ የፖምፔጅ አውራጃ ነዋሪዎች ቤተሰቦቻቸውንና ንብረቶቻቸውን ከጎርፍ ለማዳን ባዶድ ጀልባዎችን ወይም ትናንሽ ታንኳዎችን በመገንባት በተቻላቸው መጠን ራሳቸውን እያደራጁ ቆይተዋል አንዳንድ ዜጎች በእነዚህ ሰፈሮች የጎርፍ መጥለቅለቅ ባለበት ሁኔታ መንግስት መፍትሄ ባለመስጠቱ ምክንያት ባለስልጣናቱን በመተቸት መፍትሄ እንዲሰጣቸው ጠይቋል ይህ እንዳለ በጎረቤት ኮንጎ ሪፐብሊክም በጎርፍ አደጋ ምክንያት በመቶ ሺዎች የሚቆጠሩ ሰዎች አስቸኳይ እርዳታ ያስፈልጋቸዋል ሲል የተባበሩት መንግስታት ድርጅት አስታውቋል በዚህ አመት በሁለቱ ሀገሮች የዝናቡ መጠን በ2022 እና 2023 መካከል ከተመዘገበው አማካይ በእጥፍ የሚበልጥ ሲሆን ጎርፉ የጤና ተቋማትን ትምህርት ቤቶችንና በሺዎች የሚቆጠሩ ቤቶችን እያወደመ እንደሆነ አለም ጤና ድርጅት ገልጿል ጎርፉን ተከትሎ እንደ ኮሌራ ያሉ የውሃ ወለድ በሽታዎች እንዲከሰትና የጤና አገልግሎትን እንደሚያስተጓጉል የተባበሩት መንግስታት ድርጅት አስጠንቅቋል ዘገባው የአፍሪካን ኒውስ ነው ቻይና ከቅዳሜው የታይዋን የምርጫ ውጤት በኋላ ለታይዋን ነጻነት ለሚታገሉ ሰዎች አሜሪካ የምታደርገው ድጋፍ የተሳሳተ ነው ስትል ከሰሰች የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውጤቱን ተከትሎ ለተመራጩ የታይዋን አዲስ ፕሬዚዳንት ዊሊያም ላይ የእንኳን ደስ አላችሁ መልእክት ልከዋል ይህንን ተከትሎ ቤጂንግ መልእክቱን ዋሽንግተን ከታይዋን ጋር ያላትን ግንኙነት ብቻ ለማስቀጠል ያላትን ቁርጠኝነት የሚያሳይ ነው የቻይናን ፖሊሲ የሚጥስ ነው በማለት ወቅሳለች ተመራጩ ፕሬዚዳንት ታይዋን ከጊዜ ወደ ጊዜ ጨቋኝ ከሆነች ቻይና ለመጠበቅ ቃል ገብተዋል ቤጂንግ ግን አሁንም ታይዋንን እንደ ግዛቷ አንድ አካል ትመለከታለች እናም ከዚህ የተለየ የሚናገረውን ማንኛውንም መንግስት አጥብቃ ትቃወማለች በታይፔ ና በዋሽንግተን መካከል ያለውን አጋርነት አጽኖት የሰጡት የአሜሪካዊ የውጭ ጉዳይ ሚኒስቴር ብሊንከንን ጨምሮ ከምርጫው በኋላ ለታይዋን አዲስ መሪ ከመላው አለም በርካታ የእንኳን ደስ ያላችሁ መልእክት ደርሷቸዋል ተብሏል መልእክቶቹም በደ ዴሞክራሲያዊ ሴቶች ላይ የተመሰረቱ መሆናቸውን አልጀዚራ ዘግቧል ብሊንከን እንዳሉት የጋራ ጥቅማችንንና እሴቶቻችንን ለማስቀጠል ከታይዋን የሁሉም አካላት መሪዎች ጋር እንሰራለን ብለዋል በተጨማሪም ብሊንከን ከታይዋን ታላላቅ አጋሮች ውስጥ አንዷ የሆነችውን አሜሪካ የተሻገረውን እና መረጋጋት ለማስጠበቅ ቁርጠኛ መሆኗን አጽነው ሰጥተዋል የአውሮፓ ህብረት አባል ሀገራት ከሩሲያ ነዳጅ በድብቅ እየገዙ መሆኑ ተሰማ ሀገራቱ በሩሲያ ላይ ማዕቀብ ጥለው የነበረ ቢሆንም ኢ መደበኛ በሆነ መንገድ ግብይት እየፈጸሙ እንደሆነ ተዘግቧል የአውሮፓ ህብረት አባል ሀገራቱ ከሩሲያ የሚገዙትን ነዳጅ በህንድ በኩል እያስገቡ መሆኑም ተሰምተዋል ብርሃን ሸቴ ትንታኔ ዘገባውን አዘጋጅቶታል ሁለቱም የአውሮፓ ወገኖች ተለያይተው መኖር አላስችላቸውም የምዕራብ አውሮፓ ሀገራት ከምስራቅ አውሮፓ ሀያል ሩሲያ ጋር ከሚያደርጉት የጃዝር ጦርነት ባለፈ ንግዳቸውንም እያቀላጠፉት ነው 27 ሰባቱ የአውሮፓ ህብረት አባል ሀገራት ከአንዳ ሩሲያ ጋር ተላቀውም ሆነ ተጣብቆ መኖር የማይታሰብ ሆኖባቸዋል የአውሮፓ ህብረት አባል ሀገራት ከሩሲያ የገዙት የነዳጅ መጠን ከስከዛሬው በተለየ ሁኔታ ከፍተኛ ነው ተብሎለታል አባል ሀገራቱ ምንም እንኳን በቀጥተኛ መንገድ ከሞስኮ ማስገባት ባይችሉም በህንድ በኩል ግን እየሸመቱ እንደሆነ ተዘግቧል መቀመጫውን እንግሊዝ መዲና ለንድን ያደረገው ዘኢንዲፐንደንት ኢንዲፐንደንት እንደዘገበው ከሆነ ሀገራቱ ባለፈው ዓመት 223 ታይቶ በማይታወቅ ሁኔታ ከፍተኛ የተባለ ግዥ ፈጽመዋል ብሏል ዘገባው አክሎም ህንድን ብትሆን በተጠናቀቀው የፈረንጆቹ ዓመት ከስከዛሬው ከፍተኛ የሆነ የነዳጅ ግዥ ከሞስኮ ፈጽማለች ሲል አትተዋል እንደሚታወቀው ህብረቱ ሩሲያ ከዩክሬን ጋር ጦርነት ውስጥ መግባትዋን ተከትሎ በሞስኮ ላይ ተደጋጋይ ማቀብ ጥሏል ሞስኮ ከኪቭ ጋር ወደ ጦርነት ማምራቷን ተከትሎ በአለም ታሪክ ታይቶ የማይታወቅ ከ15000 በላይ ማዕቀብ የተጣለባት ብቸኛ ለ ሀገር ናት ማዕቀቡን በመጣል ደግሞ እንደ አውሮፓ ህብረትና አሜሪካ የፈጠነና የቸኮል ሀገራንና ተቋም አልነበርም ይሁን እንጂ የማዕቀቡ መጣል መልሶ ጎዳው ከ40 በመቶ በላይ በሩሲያ ነዳጅ ላይ ጥገኛ የሆኑት የአውሮፓ ሀገራት ነው ሀገራቱ ማዕቀቡን በጣሉ ማግስት ትላልቅ ኢንዱስትሪዎቻቸው ቀጥ ብለው ለመቆም ተገድዋል የፈረንሳይ የጀርመንና የሌሎች ሀገራት ዜጎች አደባባይ ድረስ በመውጣት በሞስኮ ላይ የሚጣለው ማዕቀብ አስፈላጊ እንዳልሆነ በመግለጽ ንብረቱን ውሳኔ ተቃውሟል በወቅቱ ህንድ ከሩሲያ ጋር ያላትን ግንኙነት አጽንታ በተመሳሳይ መልኩ ከምዕራቡ ጋርም ተቻችላ ግንኙነቷን አጠናክራ ቀጥላለች የኑደልሂ ሚዛናዊነትና አስተዋይነት መልሶ የጠቀመው ከራሷ ባለፈ የአውሮፓ ሀገራት ነው ህንድ በተዘዋዋሪ መንገድ በሚፈጸመው ግብይት ከፍተኛ የሆነ የኢኮኖሚ ተጠቃሚ ሆናለች ተብሏል ሀገራቱ ዛሬ በጃዙር ራሳቸው መልሶ የሚገዙትን የሩሲያ ነዳጅ የትኛውም ያለም ሀገራት እንዳይገዙ ጫና ሲያደርጉ ነበር የሩሲያን ምርት የገዛ በዩክሬን ላይ የሚደረገው የሚያደርገውን ጦርነት የደገፈ ነው በሚል የአፍሪካ ሀገራት ድረስ ሳይቀሩ አጣብቂኝ ውስጥ ገብተው ሰንብተዋል ይሁን እንጂ ህንድ የሩሲያ ነዳጅ ከሚያስገቡ የዓለም ሀገራት ተርታ ተሰልፋለች ሳይሆን ቀዳሚውን ደረጃ ይዛለች በ223 ያስገባቸው የነዳጅ መጠን በ222 ካስገባቸው በ140 በመቶ እንደሚበልጥ ዘገባ አስፍሯል በተመሳሳይ መልኩ የአውሮፓ ህብረት አባል ሀገራት በህንድ በኩል ያስገቡት የነዳጅ መጠን ከባለፈው ዓመት ጋር ሲነጻጽር በ115 ፐርሰንት እንደሚበልጥ ገጽዋል በ222 ካስገቡት በርሜል ነዳጅ በ2023 231800 ነዳጅ በማስገባት በአንድ ዓመት ውስጥ እጥፍ በሆነ መልኩ የ128800 በርሜል ነዳጅ ልዩነት አስመዝግበዋል ይላል ዘ ኢንዲፔንደንት በዘገባው ይህ ደግሞ ባለፉት ሰባት ዓመታት ከተመዘገበው ትልቁ ተደርጎ ተወስዷል ብሏል ህንድ ነዳጁን በርካሽ እየገዛች በውድ እያቀረበች ነው የሚለው ዘገባው ይህ ደግሞ በማዕቀብ ናዳ ለተጎዳው የሩሲያ ነዳጅ መተንፈሻ የሚሰጥ ሲሆን በነዳጅ እጥረት ለተሰቃዩት የምራቡ ሀገራት ደግሞ ጥማቸው ሀሳባቸውን ሲል ሁለቱም ወገኖች ከአሁን በፊት የሚያደርጉት ቀጥታ ግዥ በምስራቅ አውሮፓ ጦርነት ሳቢያ መቋረጡን ያስታውሰው ዘገባው ሀገራቱ እርስ በርስ ከመነቋቁር ወጥተው በትብብር ቢሰሩ ኑሮ ለኪሳራ አይጋለጡ ነበር ሲል ነገር ግን የበዮቿ ለመስማማት ለተበዮች ይበጃል ነውና ነገሩ በግርግሩ ህንድ ያልታሰበ ሲሳይ ወደ ጓዳ ዘርቆ ሊገባ ግድ ሁኗል ይላል የአውሮፓ ህብረት ለዩክሬን ወግነው ከሩሲያ ጋር ጦርነት የገባ ቢሆንም አባል ሀገራቱ የሩሲያን የዳዜት በህንድ በኩል በተዘዋዋሪ መንገድ በመግዛት ግንባር ቀደምት ነቱ ይዘዋል ነው የተባለው ከሩሲያ ነዳጅ ግንባር ቀደም ተጠቃሚ የነበሩት ጀርመንና ና ሃንጋሪ ማዕቀቡ መጣል የለበትም በማለት ስጋታቸውን የገለጹ ቀዳሚዎቹ ሀገራት ናቸው ምንም እንኳን ባይሳካላቸውም በዚሁ በታሪኩ ከፍተኛ ነው በተባለው ግብይት ከ27ቱ የህብረቱ አባል ሀገራት ውስጥ ከሰባቱ ውጭ ሀያ የሚሆኑት ነዳጁን በጃዙር እየገዙ እንደሆነ ዘገባው ጠቁሟል በዚህ በሶስተኛ ወገን በኒውደል በኩል በሚፈጸመው ግዥ የሞስኮ ነዳጅ በመግዛት ኔዘርላንድ 24 በመቶ የሚሸፍነው የሚሆነውን በማከናወን ቀዳሚ የብረቱ አባል ሀገር ስትሆን ፈረንሳይ ደግሞ በ23 እንዲሁም ደግሞ ሩማንያ በ12 ሁለተኛ ና ሶስተኛ ደረጃ ላይ ተቀምጠዋል ምዕራባውያን የሩሲያን ነዳጅ ሳይሆን የፑቲን ነዳጅ እያሉ የሚጠሩትን ይህንን የተፈጥሮ ሀብት መግዛት ፑቲን ጦሩን ይበልጥ እንዲያሳድግ ና ዩክሬን ላይ የሚደረገውን የሩሲያ ዘመቻ እነሱ ደግሞ ወረራ ሲሉ የሚጠሩትን ጦርነት ያግዛል ብሎ ያስባሉ ያም ሆነ ይህ ይህ በግንባር ለመገበያየት ያዳገታቸው እነዚህ ሀገራት በህንድ ዙረው በገፍ የሸመቱት ነዳጅ መጠቀም አላቁም ያ ነዳጅ መግዛት ፑቲን ዩክሬንን እንዲወር ማበረታታት ነው የሚሉት ሀገራት አሁንም ቢሆን እውን ፑቲን ወረራ እየፈጸመ ከሆነ በእጃዙር የሚፈጽሙት ግዥ በእጃዙር ወረራው እንዲያጠናክር ያበረታቱት ነው በሚል ተወስዷል ና ያለው ዘገባው ሩሲያ ነዳጇን በሶስተኛ ግን እያደረሰች ነው የሚለው የዘ ዘገባ ምዕራባውያን ቢሆኑ የጣሉበት ነዳጅ ለምን መሸመት አስፈልጋቸው ሲል ይጠይቃል ዝሮ ዝሮ ጥገኝ ጓደኛ መሆናቸው ካልቀረ ማዕቀቡ ትርጉም አልባና የራሳቸውን ውሳኔ እያፈረሱት ነው ይላል የሩሲያ ነዳጅ ከዓለም ገበያ ማጥፋት ማለት ቀላል አይደለም የሚለው ዘገባው የሩሲያ ነዳጅ ከገበያ በጠፋ ማግስት የዓለም የነዳጅ ዋጋ ለማውረድ በሚቸገር ሁኔታ ተሰቅሎ የቀላል የሚስጋቱን አስፍሯል በመሆኑም የሩሲያ ነዳጅ አስፈላጊነት እንደ ቀለል ተደርጎ መወሰድ የለበትም ሲል አስፍሯል ዘ ኢንዲፔንዳንት ሰፋ ባለው ማብራሪያው በመጨረሻ የአሜሪካ ፕሬዝዳንት በሀማስ ታግተው የተወሰዱትን ዜጎች ለማስለቀቅ ከኳታርና ግብጽ መሪዎች ጋር እየመከሩ መሆናቸውን አስታወቁ ሃማስ ስድስት የአሜሪካ ዜጎችን ጨምሮ ከ መቶ በላይ ታጋቾችን በጋዛ ሰርጥ ከተማ ውስጥ በቁጥጥር ስር አውሎ እንደሚገኝ ታውቋል በዚህ ምክንያት የአሜሪካው ፕሬዝዳንት ጆ ባይደንን ከኳታር ግብጽና እስራኤል መሪዎች ጋር በሀማስ የተያዙ ታጋቾችን ነጻነት ለማስጠበቅ በሚል ውይይት እያደረገው መሆኑን የነጩ ቤተ መንግስት የፕሬስ አገልግሎት ዘግቧል አንቶኒ ብሊንከን በበኩላቸው በዚህ ሳምንት በሐማስ ታግተው በእስር ላይ የሚገኙትን ሁሉ ለማስለቀቅ ወደ ጋዛ ሰርጥ እንደሚጓዙ አስታውቀዋል በመካከለኛው ምስራቅ በፈረንጆች 2023 በጥቅምት 7 ሐማስ ወደ እስራኤል ግዛት ዘልቆ በመግባት ከ243 በላይ እስራኤላውያንን አግቶ ሲወስድ ከ1200 በላይ የሚሆኑ ንጹሐኖችን ደግሞ ገሏል እንደ ወታደራዊ ቡድኑ ገለጻ ከሆነ ጥቃቱን ሊፈጽሙ የቻለው የእስራኤል ባለስልጣናት በአልአቅሳ መስጊድ ላይ ላይ ለወሰዱት ጫካኝ እርምጃ ምላሽ ነው ሲል አስታውቋል ይሁን እንጂ እስራኤልን በበኩሏ በወሰደችው ወታደራዊ ዘመቻ 8000 የሚሆኑ ህጻናትን ጨምሮ ከ23000 በላይ ፍልስጤማውያን ገላለች እንዲሁም አምስት በመቶ የሚሆኑትን ዜጎች ደግሞ ከመኖሪያ ቀያያቸው እንዲፈናቀሉ አድርጋለች ዘገባው የአሜሪካ ድምጽ ነው ተመርካቾቻችን ዜናዎቻችን እነዚህን ይመስሉ ነበር ከቀሬ ነው ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ ከዜናዎቹ ጋር አብሬያቸሁ የቆየው ትረዴት ጌታቸው ነ ጤና